ጤና ይስጥልን ውድ የቢግ ድሪም ኢትዮጵያ ቤተሰቦች፣ ዛሬም በአንድ ትልቅ እድል ተገናኝተናል። የዛሬ ኦፖርቹኒቲ ኔዘርላንድ ውስጥ ለማስተርስ ፈላጊዎች ፉል ስኮላርሽፕ ተገኝቷል። ሶ ማስተርስ ፈላጊ ለሆናችሁ ሰዎች በሙሉ ይሄ ትልቅ ኦፖርቹኒቲ ነው። ዛሬ አራት ዩኒቨርሲቲ ይዘንላችሁ መጥተናል። አራቱ ዩኒቨርሲቲዎች ፉል ስኮላርሽፕ የሚሰጡ ዩኒቨርሲቲዎች ናቸው። የመጀመሪያው ዋግኒንገን ዩኒቨርሲቲ ይባላል። ሁለተኛው ዩትሪቸት፣ ሶስተኛው ማስትሪት ይባላል። አራተኛው ቲዩ ደልፍት ይባላል። ሶ ለእነዚህ ዩኒቨርሲቲዎች እንዴት አፕላይ እናደርጋለን የሚለውን ፉል ኢንፎርሜሽን ነግራቸዋለሁ ማለት ነው። ቪዲዮን ከመጀመሪ በፊት ሰብስክራይብ ያደረጋችሁ ሰብስክራይብ እንድታደርጉ፣ እንዲሁም ቪዲዮን ከወደዳችሁት ላይክ ኤን ሼር አድርጉት። እኔ ጥያቄ ኦር ኮሜንት ሲኖራችሁ ኮሜንት ላይ አስቀምጡልን። በተጨማሪም ቢግ ድሪም ኢትዮጵያ የቴሌግራም ቻናል አለው አት ቢግ ድሪም ኢቲ፣ እሱን ጆይን በማድረግ ቤተሰብ መሆን ችላላችሁ። እናመሰግናል። ሶ የመጀመሪያው ዋግኒንገን ዩኒቨርሲቲ ኤን ሪሰርች ይባላል። ኔዘርላንድ ውስጥ የሚገኝ ዩኒቨርሲቲ ነው። እንዳልኳችሁ ለማስተርስ ተማሪዎች ፉል ስኮላርሽፕ አዘጋጅቷል። ሶ ሳይቱ ይህን ይመስላል። ሊንኩ ዲስክሪፕሽን ቦክስ ላይ ይቀመጥላችኋል፣ ገብታችሁ ማየት ትችላላችሁ። ሶ ስኮላርሽፖቹ እንደምታዩት እዚህ ጋር አሉ። ሶ ስኮላርሽፖቹ እነዚህን ይመስላሉ። እናንተ የምትፈልጉትን አንዱን መርጣችሁ አፕላይ ማድረግ ትችላላችሁ ማለት ነው። ሶ ኤክሰለንስ ፕሮግራም አለ፣ አፍሪካን ስኮላርሽፕ ፕሮግራም አለ። ሶ ይህን ይመስላል ማለት ነው። እነዚህ ዋግኒንገን ዩኒቨርሲቲ ኦፈር የሚያደርጋቸው ስኮላርሽፖች ናቸው። ሌላኛው ነገር በካንትሪም ሰርች ማድረግ እንችላለን። ሶ ኦቨርቪውን ስናየው እዚህ ጋር እንደሚለን ሰርቲ ማስተርስ ፕሮግራም አለ። ሶ ከእነሱ ውስጥ እኛ የምንፈልገው መምረጥ እንችላለን። ፕራክቲካል ኢንፎርሜሽን አለው ፕላስ ኦፕን ዴይ እና ኢቨንቶችም ያጠቃልላል ማለት ነው። ሶ ቀጣዩ ነገር ሪኳየርመንቶቹ ምን ምንድን ናቸው የሚለው ነው። ሶ ሀው ቱ አፕላይ የሚል ሴክሽን አለ፣ እሱን እንነካዋለን። እሱን ስንነካው ስታርቲንግ ፎር ኢን ፌብራሪ አለ፣ እሱ አፕላይ ማድረግ እንችላለን። ኢን ዲሰምበር አለ፣ የተለያዩ ኮርሶች አሉ እንደምታዩት። ሶ እናንተ የምትፈልጉትን ትምህርቱና አፕላይ ታደርጋላችሁ ማለት ነው። ሶ ሪኳየርመንቶቹ ምንድን ነው ለሚለው ዲግሪ ያስፈልገናል፣ አካዳሚክ ፐርፎርማንስ ያስፈልገናል። ማለት ዲግሪ ስንማር ጥሩ ውጤት ሊኖረን ይገባል። እንደገና እንግሊሽ ላንጉጅ ሪኳየርመንት ናቸው እነሱን አይሊቴስ የመሳሰሉት። ሶ እነሱ ያስፈልጉናል። መጀመሪያ እንዴት አፕላይ እናደርጋለን ለሚለው ፕሮግራማችን እኛ የምንፈልገውን እዚህ ጋር እንደሚለን እሱን እንመርጣለን። ከዛ ዶክመንቶች አፕሎድ እናደርጋለን። ምንድን ናቸው ዶክመንቶቹ ለሚለው የባችለርስ ዲግሪ ውጤታችንን አፕሎድ እናደርጋለን፣ ትራንስክሪፕት አፕሎድ እናደርጋለን፣ እንግሊሽ ላንጉጅ ሪኳየርመንት አፕሎድ እናደርጋለን እና ስቴትመንት ኦፍ ሞቲቬሽን ያስፈልገናል ራሳችንን የምንጽፈው። ሌላው ነገር ሲቪ ያስፈልገናል እና አደር ኦፕሽናል ዶክመንቶች አሉ። ሶ እናንተ እንደ ምርጫችሁ አፕሎድ ታደርጋላችሁ ማለት ነው። ዜን አፕሊኬሽን ከሞላን በኋላ ዶክመንቱ ፉል መሆኑን እናረጋግጣለን። ከዛ ሪዛልቱን ነው ማለት ነው የምንጠብቀው። ሶ ይህን ይመስላል። ለምሳሌ እዚህ ጋር አፕላይ ፎር ሴፕተምበር 2022 የሚል አለ፣ እሱን እናኳለን። ከዛ ወደዚህ ሳይት ያመጣናል። እዚህ ጋር ስተዲ ሊንክ አካውንት ክሬት ማድረግ አለብን። ሶ አካውንት ክሬት ለማድረግ መጀመሪያ ፈርስት ኔም እናስገባለን። ከዛ ፈርስት ኔም ፕሪፈርድ ፈርስት ኔም፣ ከዛ የአባት ስም እናስገባለን። ጀንደር አለ እዚህ ጋር። ከዛ የተወለድንበትን ቀን እናስገባለን፣ የተወለድንበትን ቦታ፣ የተወለድንበትን ሀገር እናስገባለን። ከዛ ዜግነት እናስገባና ኔክስት እንለዋለን። ካንትሪ እናስገባለን። ሶ ኢትዮጵያ እንላለን። ሃውስ ነምበር፣ ፖስታ ሳጥን ቁጥር፣ ከዛ ሲቲ እናስገባና ኔክስት እንለዋለን። ከዛ ሶስተኛው ኮንታክት ነው። ሶ እዚህ ጋር ኢሜል አድሬስ ይጠይቃቸዋል። ኢሜል አድሬስ ታስገባላችሁ። ከዛ ፓስወርድ አለ፣ ስልክ ቁጥር አለ። ከዛ ኔክስት። ከዛ ሰመሪው አለ፣ ያስገባችሁትን ሙሉ ኢንፎርሜሽን ያመጣላችኋል እዚህ ጋር። ከዛ ክሬት፣ አይ አግሪ አይ ሃቭ ቼክድ ኦል ማይ ዲቴልስ እና አይ አግሪ ትሉት እና ክሬት። ሶ እንደዚህ ይላችኋል። አክቲቬት ማድረግ አለባችሁ። ባስገባችሁት ጂሜል ጋር ትሄዱና አክቲቬት ታረጉታላችሁ ማለት ነው። አክቲቬት ካረጋችሁት በኋላ ወደኋላ ተመልሳችሁ ሎጊን ታረጉታላችሁ። ከዛ በሰዲ ሊንክ ሎጊን ካረጋችሁ በኋላ ወደዚህ ያመጣችኋል። እዚህ ጋር ከዚህ በፊት ዲፕሎማ ኦር ዲግሪ ሰርቲፊኬት አላችሁ ይላችኋል። ካላችሁ የስ፣ ከሌላችሁ ኖ ትሉታላችሁ። ከዛ ኔክስት ኩዌስችን፣ የትኛው ካንትሪ ነው ዲፕሎማችሁ የምታገኙት ብሎ ይጠይቃችኋል። ሶ የኛ ኢትዮጵያ ስለሆነ ኢትዮጵያ እንለዋለን። ከዛ ስተዲ ፕሮግራማችሁን ትመርጣላችሁ ማለት ነው። እናንተ ከዚህ ውስጥ አሁን የምትማሩትን ከዚህ ውስጥ ትመርጣላችሁ። ለምሳሌ ባችለርስ ዲግሪ ከሆነ ዲፕሎማም ከሆነ የመሳሰሉትን
ትመርጣላችሁ ማለት ነው። አንዱ ነው እናንተ የሆነው። ከዛ ኔክስት፣ ከዛ ስለ ኤጁኬሽናችሁ ኢንፎርሜሽን አስገባችሁ ማለት ነው። ከዛ ኔክስት ትሉታላችሁ። እዚህ ጋር የተለያዩ ፕሮግራሞች ያመጣላችኋል እንደናንተ ምርጫ ትመርጣላችሁ ማለት ነው። እዚህ ጋር ዩኬ አለ፣ ግን የኛ ዩኒቨርሲቲ ኔዘርላንድ ውስጥ ስለሆነ ኔዘርላንድ ውስጥ ያለውን ነው የምንመርጠው ማለት ነው። ፉል ስኮላርሽፑ ማግኘት ከፈለግን እናንተ የምትፈልጉት እዚህ ጋር ከሌለ እዚህ ጋር ፊልተር ማድረግ ያለ ሰው እሱን ትመርጣላችሁ ማለት ነው። እዚህ ጋር ፊልተር ማድረጊያ ጋር እንመጣና የኛ ዩኒቨርሲቲ እንመርጣለን ማለት ነው። የኛ ዋገኒንገን ዩኒቨርሲቲ ኔዘርላንድ ውስጥ የሚገኘው ስለሆነ እሱን እናስገባለን። ከዛ እዚህ ጋር ፕሮግራም ሌቨል አካዳሚክ ሎድ ሜን ላንጉጅ ሚላለ ሶስቱ እናንተ እንደ ፍላጎታችሁ ትመርጣላችሁ። ሶ እዚህ ጋር እዛ ዩኒቨርሲቲ የሚሰጡ የተለያዩ ኮርሶችን ያመጣልኛል። ለምሳሌ ባችለር ኮሚኒኬት ላይፍ ሳይንስስ ሚል አለ። ሶ ለምሳሌ ይህን ሴሌክት ባረግ ሶ እዚህ ጋር ኢንፎርሜሽን ያመጣልኛል ማለት ነው። ስታርት ዴት መቼ እንደሆነ እንዴት ብዬ እንደምጀምር አሁን እኔ እዛ ብሄድ ፈርስት ይር ተማሪ ሆኜ ነው የምሄደው የመሳሰሉት ኢንፎርሜሽኖች ያመጣልኛል። ሶ እዚህ ጋር አይ አም አዌር ሚለውን ቲክ አረጋ ና ኔክስት። ሶ ኢንስቲቱሽናል ኩዌስችን የለም ይለናል። ሶ ኔክስት እንለዋለን። ሶ እዚህ እኔ ቅድም ያስገባሁትን ሙሉ ኢንፎርሜሽን እዚህ ጋር ያመጣልኛል። የመረጥኩትን ኮርስ ያመጣልኛል። ከዛ ኮንፈርም የሚለውን ነካዋል። ሶ ይህን ይመስላል ማለት ነው። እዚህ ጋር ዲቴልስ አለ፣ ስተዲ ፕሮግራም የመረጥኩት አለ፣ ፐርሰናል ዲቴልስ፣ ኮንታክት ዲቴልስ አለ። ሶ አሁን ከዚህ በኋላ በኢሜይላችሁ ኢንፎርሜሽን ይገባላችኋል። በሱ ነው ሰሌክት ከተደረጋችሁ ኢንፎርሜሽን ይህን ይመስላል ማለት ነው። ለዋጊንገን ዩኒቨርሲቲ ስተዲ ሊንክ ተጠቅመን እንዴት አፕላይ እናደርጋለን ለሚለው ሶ አሁን ወደ ሁለተኛው ዩኒቨርሲቲ እንሄዳለን። ሁለተኛው ዩኒቨርሲቲ ዩትሪቼት ዩኒቨርሲቲ ይባላል። ይህም ኒውዚላንድ ውስጥ የሚገኝ ዩኒቨርሲቲ ነው። ለማስተርስ ተማሪዎች ፉል ስኮላርሽፕ አዘጋጅቷል። ሶ እሱ እንዴት አፕላይ እናደርጋለን የሚለው እናያለን። ሶ ይሄ ሳይቱ ይሄን ይመስላል። ሊንኩ ዲስክሪፕሽን ቦክስ ላይ ይቀመጥላችኋል። ገብታችሁ ማየት ትችላላችሁ ማለት ነው። እዚህ ጋር ለዚህ ስኮላርሽፕ ኤሊጂቢሊቲ ክራይቴሪያ አለ። የመጀመሪያው ቶፕ 10 ኦፍ ዩር ግራጁዌቲንግ ክላስ መሆን አለባችሁ። ፓስፖርት ኖራችሁ ይገባል። ሀፍ ሰከንደሪ ሁለተኛ ደረጃ ትምህርትና ዲግሪ ሊኖራችሁ ይገባል፣ ከኔዘርላንድ ውጭ ማለት ነው። እና ከዛ ስኮላርሽፕ አካውንቱ ነው ከዛ ስኮላርሽፕ አማውንቱ ነው። ሶ ስኮላርሽፕ አማውንቱ ቱዊሽን ፊ ኦር ደግሞ ቱዊሽን ፊ ፕላስ ኢንካም ሊንክ ሆን ይችላል ማለት ነው። ሁለት ይር ነው ማስተርስ እንደምታውቁት። ሶ እሱንም ፉል ከቨር ሊያደርግላችሁ ይችላል። ዴድላይን አፕላይ ለማድረግ ከጃንዋሪ 31 በፊት ነው 2022 ማለት ነው። ከሱ በፊት አፕላይ ማድረግ አለባችሁ። ሌላኛው ሴሌክሽን ክራይቴሪያ ነው፣ እንዴት ትመረጣላችሁ የሚለው አካዳሚክ ኳሊቲ፣ አካዳሚክ ኤክሰለንስ። ሶ በውጤታችሁ ነው ማለት ነው የምትመረጡት። ሶ እዚህ ጋር ሀው ቱ አፕላይ ሚድ ሴክሽን አለ፣ እሱ የሚያሳያቸዋለሁ እንዴት አፕላይ እንደምናደርግ። እዚህ ጋር አፕሊኬሽን ኢን አድሚሽን ሚላለ፣ እሱ እነኳለ። ሶ እዚህ ጋር እንደሚለን ከሆነ መጀመሪያ ማስተርስ ፕሮግራማችን እንመርጣለን። ከዛ ሪኳይርመንቱ እናነባለን፣ ዴድላይኑ እናያለን፣ ዶክመንቶች እናዘጋጃለን። ከዛ በስተዲ ሊንክ ነው ማለት ነው ቅድም ክሬት ባረግነው አካውንት ነው አሁንም አፕላይ የምናደርገው። ከዛ አፕሊኬሽን ፊ አለ፣ አፕሊኬሽን ፊ መክፈል አለብን ዶክመንታችንን አፕሎድ ስናደርግ። እዚህ ጋር ስታርት ዩር አፕሊኬሽን ነው የሚላለ፣ እሱ እነኳለን። ሶ ይሄኛውም ቅድም እንዳሳየኋችሁ በስተዲ ሊንክ ነው የምናስገባው ኢንሮልመንቱን ማለት ነው። ሶ ተመሳሳይ ነው የሚሆነው ፕሮሲጀሩ። እዚህ ጋር ግን የምትመርጡት ዩኒቨርሲቲ ዋጊንግን ዩኒቨርሲቲ ሳይሆን አሁን አፕላይ ላደረጋችሁት ዩኒቨርሲቲ ነው ማለት ነው። እሱ ብቻ ነው የሚለየው ከቅድሙ ጋር። ከዛ ዶክመንታችሁን ቅድም ያልኳችሁ እነ ሞቲቬሽን ሌተር ሊሆን ይችላል፣ እነ ትራንስክሪፕት፣ እነ እንግሊሽ ቴክስቶች እነሱን አፕሎድ ታደርጋላችሁ። እሱን አፕሎድ ስታደርጉ የምትከፍሉት አፕሊኬሽን ፊ አለ፣ እሱን ትከፍላላችሁ ማለት ነው። ሶ ይሄን ይመስላል። ተመሳሳይ ነው የሚሆነው ፕሮሲጀሩ ከመጀመሪያው ከቅድም ካሳያችሁ ጋር። ሶ እሱን ተከትላችሁ አፕላይ ታደርጋላችሁ ማለት ነው። አሁን ወደ ሶስተኛው እንሄዳለን። ሶስተኛው ማስትሬት ዩኒቨርሲቲ ይባላል። ይህም ኔዘርላንድ ውስጥ የሚገኝ ዩኒቨርሲቲ ነው። ለማስተርስ ተማሪዎች ፉል ስኮላርሽፕ አዘጋጅቷል፣ ይህም ዩኒቨርሲቲ እንደሌሎቹ ማለት ነው። እዚህ ጋር የተለያዩ ስኮላርሽፖች አሉት እንደምታዩት። ሶ እናንተ እንደ ምርጫችሁ ትመርጣላችሁ ማለት ነው። ዴድላይኑ አለ እዚህ ጋር፣ እሱን እያያችሁ ትመርጣላችሁ። ሶ ይሄኛው ቲዩ ደልፍት ዩኒቨርሲቲ ነው። ይህም ኔዘርላንድ ውስጥ የሚገኝ ዩኒቨርሲቲ ነው። ለማስተርስ ተማሪዎች ስኮላርሽፕ ፉል ስኮላርሽፕ አዘጋጅቷል። ሶ እዚህ ጋር ስኮላርሽፑ አለ፣ አፕሊኬሽን ኦፕን ፎር አለ፣ አፕሊኬሽን ዴድላይን አለ።
ሶክት ሚያያችሁ እናንተ እንደ ፍላጎታችሁ አፕላይ ታደርጋላችሁ ማለት ነው። እዚህ ጋር ለምሳሌ ሰብሳራን አፍሪካ ሆላንድ የመሳሰሉት ሚል አለ እነሱ ስኮላርሺፖች ሰው እናንተ እንደመርጫችሁ አንዱ መርጣችሁ አፕላይ ታደርጋላችሁ። ፎር ኤግዛምፕል ሰብሳራን አፍሪካ ሚለውን ብመርጥ እኔ ሶ እዚህ ጋር ነምበር ኦፍ ስኮላርሺፕ 4 ስኮላርሺፕ አለ በሰብሳራን አፍሪካ ኤክሰለንስ ስኮላርሺፕ ውስጥ። ከዛ አፕሊኬሽን ዴድላይን አለ ግራንቲንግ አለ ሰው የመሳሰሉት አሉ ማለት ነው። ፕሮሲጀሮቹ አሉ። ሲቲዝንሽፕ የሚለው ጋር ኢትዮጵያ አለ ሰው እኛ አፕላይ ማድረግ እንችላለን። ኤሊጂቢሊቲ ላይ ጂፒኤያችሁ ከ80% በላይ መሆን አለበት ዲግሪ ስታገኝ ይላል። ሶ እሱ የምታሟሉ ከሆነ አፕላይ ማድረግ ትችላላችሁ ማለት ነው። አፕላይ ፕሮሲጀሩ ተመሳሳይ ነው ቅድም እንዳልኳችሁ። ሶ እሱን ተከትላችሁ አፕላይ ማድረግ ትችላላችሁ ማለት ነው። እነዚህ ዩኒቨርሲቲዎች በጣም ትልልቅ ዩኒቨርሲቲዎች ናቸው፣ ኔዘርላንድ ውስጥ የሚገኙ እንዳልኳችሁ። ፉል ስኮላርሽፕን ያዘጋጁት ስፔሻሊ ለማስተርስ ተማሪዎች። ሶ በጣም ትልቅ ኦፖርቹኒቲ ነው ማስተርሳችሁ መማር ለምትፈልጉ ማለት ነው። ሶ ጊዜው ዴድላይኑ ሲያልፍባችሁ ቶሎ ብላችሁ አፕላይ አድርጉ። በጣም ትልቅ ኦፖርቹኒቲ ነው እዛ ተምሮ መምጣት። ፉል ስኮላርሽፕ ነው፣ ሙሉ ወጪያችሁ ነው የሚሸፈነው። ሶ ጊዜው ሳያልፍ አፕላይ አድርጉላለሁ። አሁንም አፕላይ ለምታደርጉ ሁሉ መልካም እድል። ይህን ይመስላል ማለት ነው የዛሬው ቪዲዮ። ስለተከታተላችሁ እናመሰግናለን። ቀጣይ በሌላ ቪዲዮ እንገናኛለን።